سلام سلام እንዴት ናችሁ የምንወዳችሁና የምናከብራችሁ የኢሳት ቴሌቪዥን ተከታታዮች በያላችሁበት ሰላማችሁ ይብዛ ኢሳት ቀዳሚት ልዩ የመዝናኛ ዝግጅታችን እነሆ አሁን ጀመረ በዛሬውም ዝግጅታችን እንግዲህ እናንተን ይመጥናል ያስተምራል ያዝናናል እንዲሁም ደግሞ ቁም ነገር ያስጨብጣል ብለን ያሰብናቸውን የመረጥንላችሁን ዝግጅቶቻችንን አጠናቀን እዚህ ስቱዲዮ ተገኝተናል በነገራችን ላይ ተመልካቾች ዛሬም እንደወትሮ ሁሉ እንግዳም አለን እንግዳችን ገጣሚ ከድር አሊ ይባላል በርካታ ለየት የሚያደርጉት ባህሪያቶችም አሉት እንግዲህ እስከመጨረሻው ድረስ አብራችሁን በመቆየት ቆንጆ ቅዳሜ እንድታሳልፉ ኮዲዮ እንጋብዛችኋለን ማለት ነው እንዴት ናችሁ ማለት ደህና ነን እንግዳችን እንዴት ነህ አልሐምዱሊላህ ደህና ነኝ እንኳን ደህና መጣህልን እንኳን ደህና ቆያችሁኝ ተመልካቾቻችንስ እንዴት ናችሁ ሳምንታችሁ እንዴት ነበር እንዴት አለፈ እንግዲህ መልሶቻችሁን በያላችሁበት ለእናንተውን ተውና የኛ ሳምንት መልካም ነበር ክብሩስ ፋለፈጣሪያችን እንግዲህ ባለፈው ሳምንት እንደውል ጊዜ ሁሉ እናንተን ያዝናናሉ ብቻ አይደለም ቁም ነገር ያስጨብጣሉ ያልናቸውን ልዩ ልዩ መሰናዶችን ወደ እናንተ አድርሰን ነበር የስቱዲዮ እንግዳም ነበርን የስቱዲዮ እንግዳችን ደግሞ ጋዜጠኛና መምህር አብርሃም ጻሃዬ ነበር ከሱ ጋር ደስ የሚል በተለይ በሙያው ዙሪያ በርካታ ጉዳዮችን ያነሳን አውርተን ጥሩ ጊዜ ያሳልፈን ነበር ዛሬም እንግዳለን እንግዳችን ገጣሚ ከድር አሊ ነው ቀደም ሲል ባልደረባዬ እንደገለጸችው ከሱ ጋር ጥሩ ቆይታ ይኖረናል ከድር በድጋሚ እንኳን ደህና መጣህልን አንተን ሳስብ አንድ ያልከው ነገር በጣም ልቤ ውስጥ ቀርቷል ትልቋን ኢትዮጵያ ነው የማይበትኔ ያን ነገር ሳስታውስ ማለት ነው የዘለቀውን ማንነታችን ወደ ኋላ መለስ ያለውን የኢትዮጵያን የሚገልጽ ነው ወላሂ ማርያምን ወዳታለሁ በጣም ደስ ይላል በተለይ ደግሞ እኔ ማርያምን በጣም ነው የምወዳትና የሌላ እምነት ተከታይ የሆነ ሰው ወላሂ ማርያምን ወዳታለሁ ሲል የሚፈጥረውን ስሜት እንግዲህ ተመልካቾቻችን እናንተም እስኪ አስቡት እና በጣም ይገርማል ማርያም በእኛ በቁርአን እንደውም ባይብል ላይ ካለችው የበለጠ በስፋት ገለጻለች አሁን እኔ ልክ በገለጽኳት መልኩ ማለት ነው ማርያም ሱረቱል ማርያም የሚል አለ ረጅም ምዕራፍ ነው እና በክርስትና እምነት ብቻ ሳይሆን ወይም ደግሞ ነው አሁን ስጽፍ በእኛ ልክ እስልምና ሃይማኖት ይሄን በሚገልጻት መልኩ ነው የገለጽኩት እንግዲህ ማርያምን እንግዲህ የሚጣላን ምናልባት ሰይጣን እንኳን የሚጣላበት ምክንያት የለውም ምንም ነገር የሚያገናኘው ነገር አይደለም እና ማርያምን ማንንም የሚጣላት የለም ስንኝም ቋጥራል አንዴ ሁላችንም ምንም እንወዳት እንጂ እኔ ወዳ ሌላው ደግሞ ሆነ አለ መሰለሽ ባይጋጣሚ ነው የተወለጀ ያደኩት ናዝሬት ነው ናዝሬት ተወልጂ ሳድግ የመጀመሪያ ደረጃ ትምህርት ቤት የተማርኩት ቅድስተ ማርያም ካቴድራል ነው እዛ ቅድስተ ማርያም ካቴድራል በመንማርበት ሰዓት ላይ ቤተሰቦቻችን ወደዛ እንድንሄድ ያደረጉበት ከሃይማኖት ጉዳያቸው አልነበረም ለምን ምናልባት እዛ ያ ቅድስተ ማርያም ሲማር ሞራል አሁን እንግዲህ ትልቁ ችግር ኢትዮጵያ ላይ ያለው ሞራል ነው ሞራል ያገኝበት የሞራል ትምህርት ይማራል ቢያንስ ቢያንስ መንፈሳዊ ትምህርት ስላለው እንዶ ትንሽ ይታነጻልም የሚል አመለካከት ኑሯቸው ነው ዘገባውት ናዝሬት ላይ መስጊድ ሰፈር ደግሞ ያሉት ይማሩ የነበሩት ቅዱስ ቁርአን ነበር እዛም እንደዚሁ የሞራል ትምህርት ስላለ እና እንደነዚህ በዛ ነው ሌላው ደግሞ የተማርኩት በነጻ ነው እንግዲህ ለኔ ማርያም ባለውልታዬ ነች ማለት ነው እዛም ላይ ገልጬዋለሁኝ ትምህርት ስማር በነጻ ነው የተማርኩት ያስተማሩኝ ደግሞ የቤተ ክህነት ሰዎች ናቸው ማርያም እመዬ ማርያም ምን ሆናለች የሚለውን እየዘመርኩ ነው ያደግኩት እና ምን ብታለቅስ ብታነባ አስረው ገረፉት እንደ ሌባ እኔን ይግረፉኝ ይስቀሉኝ ሐሰት በቃሉ አይገኝ አርብ ሊሰቀል ሐሙስን ተሰናበታት እናቱን እያልኩኝ እየዘመርኩኝ ይሄን ዘምሬ ነው ያደግኩት ከዛ ከልጅነቴ ማለት ነው ስለዚህ ያም ደግሞ አለ እና ለማርያም ልዩ ፍቅር ነው ያለኝ ለማ በጣም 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 ይሄ ካንጀቴ ነው ለምን አድገበታለሁ ቤተክርስቲያኑም ውስጥ አትሊስት ቤተክርስቲያን ሰፈራችን በእኛ ደግሞ አጋጣሚኛ ያለነው ሰፈር በክርስቲያኖች የተከበበ ኦርቶዶክስ የተከበበ ነው ግን ምንም ነገር ሳንሆን ማለት ነው አንድ ላይ ሆነን ነው በፍቅር ስለሆነ ያደግነው እንግዲህ ማርያምን ማለመውደድ ነው የሚከብደው አው ያለመውደድ በጣም እኔ ማርያምን የሚጣላ ያለ መቼም ሰው እንግዲህ ከሰይጣን በላይ ክፉ ካልሆነ በስተቀር ማንንም ሰው ማርያምን ይወዳታል ብዬ አስባለሁ በጣም ደስ ይላል ግጥምም አለ እስኪ አንድ ጋብዘን والله ማርያምን እኔ ይወዳታል እኔስ ይወዳታለሁ ነው የሚለው ለጸጋዋ ግዝፈት ለክብሯ ከፍታ ለቃላልባ ፍቅሯ ለቅድስትነቷ ተራ ሰውነቴ ያለኝ ስብእና ታምራቷን መግለጽ ባይመጥንም ግና
سله چرنتوا سله دگنتوا يدهوش متگیا سله هونو بيتوا سمان يترف لناگر يملو اقمي فقدو سايحون والله مريم سلام ودات نو بالو داتس برهانه هيوت مهدره ملكوت ملئاته وداسي حمل ماله جنت مزغبا برهان اكليل نصوحان مهدره سلام قدسته قدسان ملئاته فصحه ملئاته كبر يا جبريل قال بسرات منفساوي تاجر كحطيات انصتو كفطرت علقو كبروان كف ادرغو ما ارغوان طبقو صغوان اغننو الله بفطرات مريم بالو دات منو الله غولبات بسغوا دنجل بمنفسوا دنجل مريم بالو دات قوي منو الله غودل دمو اترام مهران مرغيتا يقسيس ليقهرويانن ناباي هيجيس امنتين ساتطيق بغبي بدبروا مقدس مريم سايلين فكروا انداينه كانكفو يتكتلج تنكباكوا دنجل يالا انداش كفيا استمرانيالج روم يماريام فرسنو مريم منجر ستين يماريامن بكل مريم يسامچين بمريم طات تارك مريم اكمچين يالكوين سلا ادك سمان يترف والله مريم انا نيس وداتاله اوه በጣም ይገርማል ይገርም በጣም ስሜታዊ የሚያደርግጥም ነው በእውነት በጣም በጣም ይገርማል እንዴ ከዚህ ጋር በተያዘ አንድ ጥያቄ ላንሳ ሰውነት ወይም ኢትዮጵያዊነት ከሃይማኖት ከዘር ከቋንቋ በላይ ማወቅ ብቻ አይደለም በተግባር እየኖርክ ያሳየን ምርጥ ኢትዮጵያዊ ነህ በጣም ነው ምስግሪ እንዴ እንዴ ይሄ ስብእና ከየት መጣ አልኩሽ አስተዳደጋችን ነው እኛ ስናድግ ረመዳን ላይ ቤት ውስጥ ይደክማቸዋል ስለሚሉ ጎረቤት ክርስቲያኖች መጥተው የሚዘገጃጀውን ያዘገጃጃሉ ቡና እነሱ የቆሉ ነው እኛ ምናፈጥረው የፋሲካ ለት ሹር ፋሲካም ለሊት የኛ ቤተሰቦች ሄደው ያግዟቸዋል እነሱ ቤተ ክርስቲያን ስለሚያስቀድሱ ከሆነ ማለት ነው ይሄ ስለ ቢላ እንኳን አትሊስት ለይተን ድስት ለይተን እናስቀምጣለን እንጂ ቤታችን የክርስቲያን ምግብ የሙስሊም ምግብ እንደማናበላቸው ያውቃሉ እነሱም እንደዛው ወይ ደግሞ ለኛ እንቁላል አይብ ምናም እንደሚያዘጋጁት እኛም የባል ግዜ እንደዛ ያዘጋጀን ነው እንትን ምንለውና አንዋኖራችን ነው እኛን ኢትዮጵያ እንድናስብ ያደረገን ቤተክርስቲያን ሲሰራ ሙስሊም አብሩ ያግዛል መስጊድ ሲሰራ ክርስቲያኑ አብሩ ይረዳል አንዋኖራችን ይሄ ነው እንጂ ሌላ አዲስ ነገር እኮ እኛውም ምንም ምን ያሁን ማርያምን ወዳታለሁ የሚለው ለኢትዮጵያ ህዝብ እኮ የሚነገረው አልነበረም ያው ያለንበት ግዜ ትንሽ ከበድ ይላል እና ምናልባት ያ ካልሆነ በስተቀር ሰውን ስሜታው ያደረገው ይሄ ነው እኛን ኢትዮጵያን ያቆማትም የኖርንም ያለ ነው በዚህ ነው ጾሞች አብይ ጾም ሲገባ 9 ሳምንታቶች ሰማቸዋል አይደለም ይሄ ስጀምር የመጀመሪያ ዘወርደ ቅድስ ምኩራብ መስአጉ ደብረ ዘይት ከዛም በኋላ ገብርኤል ኒቆዲሞስና ሆሳዕና ካልሽ በኋላ ነው የሚመጣው ትንሳኤ የሚመጣው የመጨረሻ አንድ ጥያቄ ላንሳ ያቀር ይሄ ፈተና አይደለም ካንተ ህይወት ጋር የሚገናኝ ነው ጳጉሜ 3 ጳጉሜ 3 ምንድነው የሚያገርም ጳጉሜ 3 ሩፋኤል ይባላል ሩፋኤል ለዛን ጊዜ ልጆኝ ተዝ ይለኛል ሩፋኤል ዝናብ ከዘነበና ቤት ተኝቼ ካሳለፍኩት ማዘር በቀብት ነው ምጥቶ ነው ይጎ የሰው ልጆች ወጥተው እዛ ጸበል ገላቸውን እየታጠቡ ነው አንተ እዚህ ቤት ተኝታልኛል ማም ነገር ትለኛለች አቀጥቅጣ ነው ተነስቼ የምታጠበው እነዚህ ጳጉሜ 3 አሁን ሁላችንም ጋር ነው ሩፋኤል እንታጠባለን ይሄ የሩፋኤል ጸበል ነው ተብለን በልጅነታችን ማለት ነው ይሄ ምንም እኮ እንትን የኖርንበት ነው እኔ ዛሬ ይሄን ነገር አላሳለፍኩም ብዬ ብናገር ይከብዳል በጣም የሆነ ነገር ነው የሆነ ነገር እንኳን እነዚህን እንትኖቹን ቀርቶ አንዴ ምን ሆነ መሰለሽ እኛ ዲፕሊ ትምርቱን ከመማራችን የተነሳ ዘ ፋይቭ ኔልስ ኦፍ ጂሰስ ክራይስት ይባላል እነኚ አምስቱ የክርስቶስ ጭንካሮች ይባላሉ እና እነሱን ይሄ ኤላዶር ሳዶር አዴራ ሮዳስና ዳናት ይባሉት ማለት ነው ነሱንስ በምን ማርበት ግዜ አንድ ግዜ መርጌታ የየስ አሁን የቤተ ክህነቱ አስተዳዳሪ ናቸው ቅዱስ ገብርኤል ቅዱስ ገብርኤል አስተዳዳሪ ነበር አሁን ቤተ ክህነት ሲሳይ ነው የሚሰሩት አሁን ሊቀህሮያን አባይ ሄስ ነው የሚባሉት እና ሲከደር ሁለቱን ጭንካሮች ተራሉ እኔ ኤላዶር ሳዶር አልኳቸው ከጎን የነበረው አባድራ ላይ ቄስ ልጅ ነው በዚህ ላይ በቃ የጌታችን ጭንካሮ አባድራሉና በቃ ይሄንን እንኳን እንዲህ ትልቅ ብለን እነዚህ በ21 ስንት ነው እኔ በ12 እንደገና 16 ስንት ነው ይሄ በጣም ይከብዳል
ስለዚህ አሁን ቆይታችንን በዚህ መልኩ ሞቀደመቅ ያደረግነው እንቆያለን መጀመሪያ ወደ አንቺ ዝግጅት እናምራና ተመልሰን ደሞ ወሪያችንን እንቀጥላለን የቀዳሚት ወግት ሰኞው የባልደባችን የመቤት አክሊሉ ዝግጅት አሁን ይቀጥላል እንግዲህ ቀዳሚት ወግ ልዩ የመዝናኛ ዝግጅታችን ማህበራዊ ሴቶቻችን ላይ ማህበራዊ መስተጋብሮች ላይ ያተኮረ ልዩ የመዝናኛ ዝግጅት ነው እድር ቁብ ያብሮ አደጎች ህብረት የጓደኛማቾች የረጅም ጊዜ ጓደኝነትን ሁሉንም የሚያስቃኝ ልዩ የመዝናኛ ዝግጅት ነው ይሄ ደሞ እጅግ በጣም ለኢትዮጵያውያን የሚያስፈልግ ነው እንግዲህ አንተም ማህበራዊ ግንኙነትን ሁሌ ስናስብ ናዝሬት በጣም ልዩ ነው ከዚህ ጋር በተገናኘ ማለት ነው ስለዚህ በቀጣይ ወደ ፕሮግራማችን አልፈን መለስ ብለን ደግሞ ሌሎች ጨዋታዎችን እንዲሁ የምንጨዋወት ይሆናል በድጋሚ መልካም ቆይታ ይሁንላችሁ የምንገኘው በርካታ ጥንዶች የተሞሸሩበት ለወግ ለማረግ የበቁበት ባልደራስ ግቢ ውስጥ ነው። ሰላም እንዴት ናችሁ? የተወደዳችሁ የኢሳት ቤተሰቦች ቀዳሚት ወግ ልዩ የመዝናኛ ዝግጅታችን እነሆ ጀመረ። በዛሬው ዝግጅታችን የባልደራስን የምግብ ቤት ሰራተኞች፣ የመጠጥ ቤት ሰራተኞች እንዲሁም ደግሞ የአስተዳደር ሰራተኞችን ልናስቃኛችሁ ወደድን። በቀጥታ ወደ ፕሮግራማችን ከመላፋችን በፊት እስቲ ስለ ባልደራስ የምናውቀውን እናካፍላችሁ። ባልደራስ እንግዲህ በሚኒሊክ በአጼ ኃይለ ሥላሴ በደርግ እንዲሁም ደግሞ በትንሹ በኢሃዲግ ዘመነ መንግስት ቤተ መንግስት ውስጥ የነበሩ ፈረሶች እዚህ መጥተው የሚቀመጡበት የሚያድሩበት እንዲሁም ደግሞ የሚገሩበት ግቢ እንደሆነ ታሪክ ይናገራል። በ1988 ነው እንግዲህ ይሄ ግቢ ወደ ምግብ ቤትነትና ለአገልግሎት ክፍት የሆነበት ሁኔታ የነበረው ማለት ነው። እንግዲህ ይሄንን ሐሳብ ከጅምሩ የተነሰሱት ማናቸው? በአራቱም ነገስታት የነበሩ የቤተ መንግስት ግምጃ ቤት የነበሩት ብርጋደር ጀነራል ፍሬ ሰንበት አምዴ የተባሉት ግለሰብ ናቸው። በሁለት ምክንያት ይሄንን ሐሳብ ጠንስሰዋል። አንደኛው ምንድነው? የቤተ መንግስት ሰራተኞች በዛን ጊዜ እንግዲህ ምግብ ቤት ሲሰሩ የነበሩ፣ ጠጅ ቤት፣ ጠላ ቤት ሲሰሩ የነበሩ እንዲሁም ደግሞ አትክልተኞች፣ ሹፌሮች በአጠቃላይ እነዚህ ሰራተኞች በጡረታ ሲወጡ ሜዳ ላይ ከሚበተኑ ሙያቸውን ለትውልድ እንዲያስተላልፉ ዕውቀታቸውን ለትውልድ እንዲያስተላልፉ እንዲሁም ደግሞ በኢኮኖሚ ራሳቸውን እየደጎሙ እስከ ሞታቸው ድረስ እንዲኖሩ በማሰብ ነው ይሄንን ሐሳብ ያነሱት ማለት ነው። እሳቸውም ከ10 11 አመት በፊት ህይወታቸው ያለፈበት ሁኔታ ነው ያለው። በዚያ አጋጣሚ ነፍስ ይማር ለማለት እንወዳለን። እንግዲህ በ1988 የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ናቸው ይህንን ቦታ የፈቀዱላቸው። እስካሁን እንግዲህ ህልውናው አለ ማለት ነው። በዚህ አጋጣሚ ጠቅላይ ሚኒስትርን እናመሰግናለን፣ ነፍስ ይማር ለማለትም እንወዳለን ማለት ነው። በቀጥታ አሁን ወደ ፕሮግራማችን ነው የምናልፈው። መልካም ቆይታ ይሁንላችሁ። ሰላም ነው ወይ? እግዚአብሔር ይመስገን። እንጀራ እንዴት ነው? በጣም ቆንጆ። አንደኛው ቀዳዳ አለው፣ ይሄኛው ግን ቤትሻለ ይመስለኛል። አይ ቆንጆ ነው፣ ቆንጆ ነው። ምንም ማለት ምንም ትባት የለው። እሺ፣ እንግዲህ ከ1957 ጀምሮ በእንጀራ ጋጋሪነት ነው እንግዲህ የተቀጠሩት ቤተ መንግስት በአጼ ኃይለ ሥላሴ ዘመነ መንግስት። እንዴት ነበር እስቲ ያስታውሱን ሁኔታውን። እድሜዎት ስንት ነበር? በዛን ጊዜ ስቀጥል 25 አመት ነው። 25 አመት እንዶ መግቢያው ቀድመ ሁኔታው ምንድን ነበር? በዘውድ ባር ላይ ገባሁት። በዘውድ ባር ገባን። ዘውድ ባር ማለት ጎርጊስ ቅምት ጎርጊስን ያበሉ ነበር ግብር። በዛን ጊዜ ነው የገባሁት እኔ። በዛን ጊዜ ነው የገባሁት። በቃ ተወዳድረው ነው ከሌሎች እንጀራ ጋጋሪዎች ጋር እንዲሁ እንዲሁ ነው
እንደዚሁ ነው የሚከተረው ከባው መጨረሻ ላይ በጤፋጠባ ጤፋጠባ ጤፊታጠብ ነበር በጊዜው ነው ተጠብ ነበር ጤፊታጠባል በጤፋጠባ ከሩ ሰራተኞች ጋር ሲጀምር ኮበሰንኩኝ በዛው እጅ ልጅ አትወጣም እዚሁ ትቅር ትቀጠር ተባለ ከዛ ተቀጠርኩኝ በ15 ብር ነው የተቀጠርነው የመጀመሪያ ደሞዝ 15 ብር በወር አዎ ከዛ እንደውስ ሰራ መከተል እንጀራ የሚባል አለ እሱን እየጋገርኩ ሳለ ከዛ ወደ ማለፊያ ተመረጥኩኝ የጃኖይ ከዛ ተመረጥኩኝ የሳቸውን ሰራ ከዛም በኋላ አንደኛ ሆንኩኝ ካሉ ሰራተኞች ጋራ ሰው ጎበዝ ነች በቃ እጫውጭ ነች እቺ በቃ ተባለ እሱን እየሰራው ሳለ ከዛ ወደ ግብር አግቢነት ገባሁ ከዛው ተነስ ምን ማለት ነው ግብር አግቢ ማለት ግብር አግቢ ማለት መሰው ቤቶ በየጌቶቹ እንጀራ ማቅረብ አዎ እዛ ቀርባለሁ ከዛን ቀጥሎ ደግሞ በቃ እሳቸው በሄዱበት ቦታ ተከትዬ ሄዳለሁ እሺ ምክንያቱም የእሳቸውን መሰራው ምን ይሁን እንግዲህ ምድብ አለ አይደል ስራ እዛ ተመድቤ ቁርስ ሲወጣ ነው ሲባል ሄዳለሁ ምሳ ሲወጣ ነው ሲባል ሄዳለሁ ከቤተ መንግስቱ ውጪ ነው ወይስ ቤተ መንግስቱ ውስጥ በትዕዛዝ ነው የሚሄደው ያሉ ሰራተኞች ጋራ እኔ ልጅነትም ስለሌለኝ እሷ ተነሳ ነው የምባለው በሄዱበት ቦታ ቀርቻለሁ እንደው ስለ ጃንሆይ እንደው ባህሪ የሚያስታውሱትን እስቲ ቢያጫውቱን እጅግ በጣም ደስ ይለናል እኔ ስራዬን ሰርቼ እሄዳለሁ ሲሄድ ለመሰናጋጆች እሰጣለሁ እነዛ አስተናጋጆች ይዘው ይገባሉ ይህን የሰራችሁ ማነች ይባላል አትከልክሏቸው ይግቡ ይባላል ገብቼ በቃ እንደዚህ ብዬ እንዲህ እጅ ይነሳሉ ጀሴ እንዴት ይችላሉ ድምጣቸው በከረር ነው ተገበታ ላይ ተቀምጠው በዛን ጊዜ በቃ የሰራቱ ይመሰገናል ወቀሳም ካለ ይነገራል እንደው ገጠመኝ የለውትም ከዚህ ጋር በተገናኘ እንደው እንጀራውት ወይ አፍለኛ ሆኖ ወይ አይኔ ሌለው ሆኖ እንደው ጃንሆይ ደው የተናደዱበት ተፈጽሞ ግዜ አንድ ቀን የለችም በኔ አንዲት ቀን ግዝት ነው መጥፎ ነገር ዘናን ቀርቡ ምክንያቱም የጠፋውን ነገር ከወዲሁ እናስቀራለን ያንን የሚያምረው ነው ይዘን ምን ሄደው አሚቀርቡ አዎ የተበላሽ የተበላሽ ይቀርቡ አዎ ቆንጆ ነው እሱም አይበላሽም የታጠበ ጤፍ ነው የሚፈጨው ቀይ ጤፍ ተንጠርጥሮ ተበጥሮ ነው እሱም ለብቻ ተወቅቶ ነው አብሲቱም ለብቻ ነው የነጩም ለብቻ ነው የሁሉ እንደው ከዚህ ጋር በተገናኘ የወተት እንጀራ የሚባል አለ ምንድነው እንዴት ነው የሚሰራው ወተት እንጀራው እሱ ይቦካል በወይ ይቦካል እርሾ ገብቶ እርሾም የወይ ፈረንጅ እርሾ ነው የሚገባው ሲቦካል ከዛ ማቅጠኛ ወተት ነው በቃ ከዛ ክንድሽ እስቲም ይበስል ድረስ መምታት ነው እሺ ይመታል ወድቆረሽ በቃ ይዞን ትመቻዋለሽ ያልክ እንደ ጤፍ ለሊጥ ነጭ ይሆናል የዛን ጊዜ ልክ እንደ አሁን ይሄ ጤፍ አለ አይደለም እንደዚህ ሊጥ ሲሆን ትገግሪያለሽ ብድግ ሲል ኮበሲል እንዴት ነው ጣሙ እንዴ ተለየ ጣሙ ቆንጆ ቆንጆ በፍስክ ጊዜ የሚበላ አዎ በፍስክ በስጋም ይሰራል አነባበሮ በስጋ ይሰራል ይሄ ተፈጨ ስጋ አለ አይደል እሺ በሱ ይሰራል በእንቁላል ይሰራል ሁሉን ይሰራል የዶሮ ዳቦም ይባላል አይደል ዶሮ ዳቦም አዎ እንዴት ነው የሚሰራው ዶሮ ዳቦ ያው ይቦካል ዶሮሽን ሰሪያል ውሃ ይገባል በፍታው ብቻ ነው አይገባም አሰሮ ትንሽ ይገባል ተፈታው ሌላ ያንን ትለውሻለሽ ትቀቅለ እንትን ተዘረጋዋለሽ ምጣዱ ላይ ይዘረጋል ከዛ ያንን ብልቱን ሸጥ ታደርጊያለሽ ሊጡ ላይ ያ ይደረጋል ከአናቱ ላይ እንደገና ሊጡን ታለብሸዋለሽ ዶሮም እንቁላሉም ከስር ይሆናል መሀል ላይ ይሆንና ከዛ ሊጡን ራሱን ትዘረጋዋለሽ በቃ በምጣድሽ ላይ ታሰጋጋዋለሽ በቃ እሱ የሚገርም ነው ጣሙ መቼም ልዩ ነው ቆንጆ ነው በጣም እንዲቦካም አይፈለግም እንትን አፍለኝ እንዲሆንም አይፈለግም ማከለኛ ቆንጆ ዳቦ ይሆን ቆንጆ እንደው ምንድን ነው የሚሰማዎት እንዲህ ለንጉስ እንግዲህ ለሀገር ንጉስ እንጀራ ጋግሮ ማቅረብ
برسو يتسرى انجرا نغوس سيبلوت اندو يميسموت سميت مندر بتام نو ميتسطو بتام بيت منغس بمقباتي تالو تالقوش كارا بمسماماتي زيابر فكر ستوين منو نغر سايقوچي عند كن توقشي بيرو غبچي تكاسشي وينو ما تفچي علاق باطفام بزاو يكبل علاقوش تسكاكلوني እንጂ በስተቀረኝ አንድ ቀን ተከስሼ ቢሮ ገብቼ ወይ ደሞዜ ተቆርጦ ወይንም እንደዚህ እንትን አበላሽቻለሁ ተጠንቅቄ ነው መሰረው ግዝት ነው እንትን ዳዊት ይቀርብልሻል እሺ ዳዊት ይቀርብልሽና ስትገቢ እንደዚህ እጅሽ እንዲታረቅ ይወልሽ መጻፍ ዳዊቱ ላይ እሺ እንደ መስቀሉ ይበሳሳኝ እንደ ዳዊቱ ይጠፈም ብለሽ ትመያለሽ አንኳን ለኔ ቀርቶ ያቺ ጓደኛዬ መጥፎ ከሰራች ይሄን ነገር አጣቂባል ግዝት ማለት እሱ ነው ስለዚህ መጥፎ ስማለኝ ተጠንቅቃችሁ ተጠንቅቁ ከፈላለው እዛ ቦታም ምደርሹ ተመርጣሽ ነው እንጂ እንደዚህ ማንኛውም ሰው አይገባም እኔ ስንት አመት አገለገለ እንዴ ኧረ ብዙ ነው ከ57 ቁጥሪያ 57 ነው ከዛን ጊዜ ጀምሮ ጥሮታ ሰሞታ ድረስ ዘውነ በሰውነ በኃይለ ስላሴ ዘመን በኃይለ ስላሴ በደርግም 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 በኃይለ ስላ
እንደ ብስኩት ሰራለ መዳን ያለ በዘይት ልጆች ስንት ልጆች አሉት? እንደው የርሶንስ ሙያ የተከተሉ አሉ ወይ? እኔ ልጅ አንድ ነች ግን የሰው ልጅ ብዙ አሳድጌያለሁ። ብዙ አሳድጌያለሁ ያገቡ አሉ ቤትም አሉ። እንደው በርሶ ሙያ እዚሁ ተቀጥረው የሚሰሩ አሉ ወይ? በእኔ ሙያ እንኳን የተቀጠረ የለም። አንድ ነገር ሰምቻለሁ ስለ እርሶ በጣም ጠንካራ ሰራተኛ እንደሆኑ በጣም ደስተኛ እንደሆኑ ጤናማም እንደሆኑ እንግዲህ በጠዋት መጥተው በስነ ስርዓት ሰዓቶትን አክብረው ነው እየሰሩ ያሉት እስካሁን ድረስ ማለት ነው በጥንካሬና ይሄ ጥንካሬ ከየት መጣ? እንዲሁም ደግሞ ለአሁኑ ትውልድ የሚያስተላልፉት መልእክት ካለ ከዚሁ ጋር አያይዘው ቢነግሩን ደስ ይለኛል። እግዚአብሔር ይመስገን በሰራሁበት ቦታ ሁሉ እኔ አንድ ቀን እንከን ገጥሞኝ አያውቅም። እንከን ቢገጥመኝ የኢየሱስ ስራ ሰራሁና እቺ ከቆጠኝ አርፍጄ ገባሁ። አርፍጄ ስገባ በቃ ተቆጣ የስራ ቆጠኝ። አሁን ያንን ስራ ተስራልችና ለቀቀችል ያንን ስራ ሰራሁ። ያን ስራ ይዤ ሰራሁ። መጀመሪያ እንጀራን ይዤ ሄድኩ። ያን ፊት ምሳ ይዤ ነው ሄድኩት። ከዛ ተመለስኩ ያንን ጥሮሾ ጋገርኩ። እዛ ትንሽ እንደቆየሁኝ በቃ አንዴ አለቆቹ እንደው ሁሉ ገሮተው መጡ። ማነች የሰራችሁ ማነች የሰራችሁ ማነች የሰራችሁ ተ ወይኔ እንግዲህ አንድ ነገር ተገኝቶ ነው ብዬ በቃ እኔ ተመሸከሸኩ። እኔ ያጠፋሁት እኔ ነኝ የሰራሁት ጥፋት ካለ እኔ መወጣት ያለብኝ እኔ ጓደኛዬን አላጋልጥም። ከዛ በቃ ራስዎት ኃላፊነቱን ወሰዱ የጓደኛው ተማሪ። አዎ አዎ እንዴ ተጠፋ ምን ይወራሴ እንትነውት እንደው ቁጣት ነበረው አሁን ወሰዱኝና እሺ አቀረቡኝ ጃን ፍት እሺ እዛ ስገባ ተመሰገንኩኝ። በምንድን ነው የሰራሽው? ሰንገዘ በቆሎ ዘይት በቆሎ ዘይት ነው እጅ ሻይዶ ተባረክ ያሉ ስንት ሰጡኝ 100 ብር 100 ብር 100 ብርማ በጊዜው በጣም ትልቅ ብር ነው አይደል? እንዴ በጣም ማንም ሰው ያገኘው። አዎ ያን 100 ብር እጄ እንዳታሳይ ተብያለሁ ደግሞ። እሺ እንዳታሳይ ተብያለሁኝ። ያንን እጄ ሽንት ቤት ስገባ ስቆጥር ሰው ሲመጣብኝ ስወጣ ዝርዝር ነበር። ያው ዝርዝር ነው በዘመኑ ነው ደግሞ አለቃ ያሰጠ አንዳንድ ብር ነው። አዎ አልፈኛሽ ከሪፓለር ሱስ። እሺ ያችን ደግሞ ቃቤ ገብቼ ደግሞ ስቆዘር ደግሞ ሰው ሲመስኮሽ ባለው እኔ ከዚህ ሁሉ ምን አጨቃጨቀኝ ነው አልኩና አንዴ ክፍል አለቃችን አለ ይህ ክፍል እንደዚሁ ስል በቃ እንካ ጃኔ ሰጡኝ አላልኩ ጋሽ መንበረ ናቸው የሰጡኝ። እና ለምን ዋሹ?
من لارك جانو سالتني على كون دونا اللي قاتني يجين نسالو. أها. إيه أي فكرة. ماشي. هذا فكرة. أون ستنا. لا من دون ما توصي على أنا أنا أفتح من الفلك. من الفلك. قسم قسم إيه سويتو. نعم يا فلوكم تفلك كفافلن تفلك ستاتو رضي لم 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 أنا أقول لك أن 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 أنا انجدي بنت الاوت ماسسوتن على وقو للتناي انا وقو استاذ ركنا بقى دي بنسنا ساسسن اسن اقالو ي ترموس مازوريا تسطي اها ترموس مازوريا مازوريا سطات بتاسا نبره تاسو قرنا بزاي بت يمچال ادل يترموس اه او دس يلال بتام دس ميل تاريخ نو يا چاوتون يالوت ادميوت سنت نو كن በሃምስ ነው ተከተርኩት እንግዲህ አስቢው ጃንዋሪ በገቡ በሁለት አመታቸው ነው ተስደስ በገቡ ሁለት አመት ላይ እንግዲህ ቀኑ ማሰብ ነው ለ80 ምናምን ይጣጋውት አው ያሰባለው አው እስካሁን ጠንካራ ነውት ስራውተን በትክክል እየሰሩ ነው እዚህ ቤትም ያው ጥሮታ ቦታም እዚህ ነው የገባሁት በሙያዬው ጫር ሰራሁም የትም አልሄድኩም ያው እዚህ ቤት ነው ያለው እጅግ በጣም ደስ ይላል ወይዘሮ አማረች ስለነበረን ቆይታ በጣም በጣም እናመሰግናለን መልካም ስራ ይሁንልዎት እሺ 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 አሜን እሺ የተወደዳችሁ ተመልካቾቻችን ቀዳሚት ወግ አሁንም እንደቀጠለ ነው ከወይዘሮ አማረች ጋር የነበረን ቆይታ የነን ይመስል ነበር በቀጣይ ደግሞ ወደ ጠጅ ቤት እንሄዳለን መልካም ቆይታ ይሁንላችሁ ተመልካቾች አሁን ደግሞ ወደ ጠጅ ቤት እንገባለን ተመልካቾቻችን ፕሮግራማችን እንደቀጠለ ነው አሁን ደግሞ ጠጅ ቤት መተናል ወይዘሮ ስንዴ አሊ እንዴት ነውት ደህና ነኝ እግዚአብሔር ይመስገን እናንተ ደህና ናችሁ እግዚአብሔር ይመስገን እንኳን ሰላም መጣችሁ እንኳን ደህና ቆዩ አዎ በአጼ ኃይለ ስላሴ ዘመነ መንግስት ለ15 አመታት ጠጅ ጠማቂ እንደነበሩ እናውቃለን የማን ጠጅ ጠማቂ ነበሩ ያልጋውራሽ ያልጋውራሽ አዎ አስፋውሰን አስፋውሰን ኃይለ ስላሴ ይባላሉ 10 አመት በጠላል 5 አመት በጠጅ 15 አመት እንዴት ነበር የተቀጠሩት አንዷ ጠጅ ቤት አላፊ ናቸው አንቺ ልጅ ስራ ትገቢያለሽ አሉኝ አዎ ገባለሁ ነገ ጧት እንድመጭ ዲዛይን ሄደች ዲዛይን ስትሄድ አዛይ መሰለይ ይባላል ዋናው አንቺ ልጅ አለኝ አቤት ጠላ መጥማት ቻለሽ አልችልም አልኳቸው ወርቄ አንቺ እንዳመጣሻት አሳየ ይችል ልጅ ናት ክፍል ይርኩና አንዱ ደግሞ ቁልፈኛ ናቸው የድሮ ሰው ስልብ ናቸው የጠጅ ቁልፍ ናቸው ይችን ደግሞ ተይታ መጣችኋት በልኩን ተላሻሮ ስጧታል كنتالو اشار تقدمه ابطاري قطعلች አሁን አንዲ ንዛና ዘይን እንዲ ማረግ ይቸግርሻል አረ እኔ አይቸግረኝም አውቄ ነው እንጂ አልኳ አንድ ኩንታሉን ቆልተው ጨረሱ ቆልቼ ጨረሱ ወዳው ነባሩ አሻሩ ነባሮች እንደምጨርሱ አተወርቁ አተወርቁ ያቺ ወሰደችን ሴትዮ አቤት ይቺ ልጅ ነባሮች እንደምጨርሱ ጨርሳለ ምሳና ራት ይፈቀድላት
አሁንም በመሰብ ወርቅ መሳይስ ይንጣ መጣ ጠላው ዝቁጫለ ለጠላ ግዴለኝ ምልጅ ነኝ መዛን ግዜ እንጀራን ግጥም አረኩ በላውና ማታ ደሞ ድርጎ ይባላል ምን ማለት ነው እንጀራው ሁለት እንጀራ ድርጎ ይባላል ድርጎ ስጧቸው ይባላል ድርጎ ማለት እንጀራ ማለት ነው ሁለት እንጀራን ይጀርኩና 10 ሳንቲም ሸጨ ሳሙና ገዝቼ ገባ በ10 ሳንቲም ሚገርም ነው እሺ ገባው ታዛሪማ በቃ ሰራተኛ ጠጀን ጠማኩ ስሰራ 10 አመት ሲሆነኝ አንዱ አለቃናቸው አሁንም አሉ ይቺ ልጅ ናት 10 አመት ሙሉ በጠላ ባሻሮ ትቃጠላለች አሁን ወደ ጠጅ ቤት ትዞራለች 15 አመት ስሰራ ወጥ ይሰራል ሌላ ቦታ ማለት ነው ክፍል ለንገ ብቻ ነው ይሰሩና የጣፈጣቸው እንደሆነ አልጋራሽ ማለት ነው ሊቀምስና ይሄን ወጥ የሰራው ማለት ነው እከሌናት አንድ ፈንግል ጠጅ ሰጣት ሽልማት እሱ አንድ ፈንግል ምን ማለት ነው ይቺን ተከላለ ፈንግል ፈንግል ማለት ጥቁርናት የበሬ ቀንድናት ይቺን ተከላለ አንድ ፈንግል ጠጅ ሰጣት ለዛ ደስተው ሞሞቷ ነው ጠጅ ወሰራተኛዋ እንደዚህ ነው የሚባለው አንድ ቀን ዲወቸን አትንኩብኝ ዲወቸን አትውብኝ ነው እንጂ የሚሉት እንዲህ ብለው አይቆም አልጋውራሽ ጠጁ ደግሞ ሁለት አይነት ነው ምክትል ጠጅ ማለፊያ ጠጅ ፊንቴር ደግሞ ሲያዙ ነው የፊንቴር ጠጅ ሲያዙ ይሄን ስሩ ሲባል አይጠጡም እኮ ለእንግዳም ለምንም ይቀርባል ለማረጉ ማለት ነው ይቀርባል ጠላ ደግሞ ፊንቴር ጠላማ ምን ጊዜም አሽከሮቻቸው ለጠላ ይጠጡ ውሃ እንዲቻርባ ይጠጡ ያ ሁሉ ህዝብ ሁሉም እዛ የቤተ መንግስት አስተዳደሮቹም ከአትክልተኛ ጀምሮ ሁሉም ይጠጣሉ ሁሉም በኩል በኩልነት ጠላውን ይጠጣል ማታም ሁለት ሰዓት ይገባሉ ይበላሉ ይጠጣሉ አመት ባል ደግሞ ማታም ጧትም ጠጅ በእንስራ ይቀርብላችኋል አስተናጋጃለ ነጭ ለብሶ የሚያስተናግደው እሱ ይቀደም ይሰጣል ተማሪዎች ደግሞ ለብቻ ያስተምራሉ ለእነሱ ደግሞ ብዙ ጠጅና ጠላ አይፈቀድም ለእነሱ አስተናጋጃለ ወጡንም እንጀራውንም እንዲያርገው አስተምረዋል የኔ ብጤ ልጅ ማለት ነው አንዱ አሁን ተመሬት ተኝቶ ነው ያነሱት ልጅ ነው ያርላ ሰው ነው እሱን አስተምረው ዘጠነኛ ሲሆን ወደቀባቸው ትምርቱን አላልፋለ አሁን ምን አረጉ ፈረስ ቤት ቀጠሩት ባሉ ደሞዝ ቁረጡለት ይስራ እንደሚያረጉ ናቸው እሳቸው እጅግ በጣም ይወዷቸው እንደነበረ ነው አሁን እየገለጹኝ ይልኛል ባለቤቴ ደግሞ የሁሉ ነገር አላፊ ነው እንደው ከጠጅ ጋር በተገናኘ ወደ ጠጁ እንመለስና ምናልባት እንደው ጣሙ እንዴት ነው የምን ማር ነው የሚጠቀሙት የዛንግስ ማር ምንም የሌለው ማር ነው የሚመጣው አቅማዳ ነው እንደሁን የማዳ በሬ አይደለም አምጥቶ ይጋደማል ጣሉ ይሉና እንጥላለን አለቃችን እንደዛ አርጉት ትላለች እሺ ብለን እንጥላለን ይጣፍጣል ምንም ምሬት እንከን የለው ቆንጆ ነው ካሁኑ ጠጅ ጋር ያነጻጽሩታል እንደው ጣሙ ይለይቦታል ካሁኑ ጋር ትንሽ የቀጠን ይላል እንጂ ሌላ ጣሙ ቆንጆ ነው ጣሙ ምናልባት ብናየው ደስ ይለኛል አሳይሻለሁ አሁን ፊንቴር አውጡ ይላሉ ጠጅ ፊንቴር አሁን ወፍራም ነው 3-1 ምክትል ጠጅ 2-1 ማለፊያ ጠጅ ሁለት ለአንድ ማለት በባሊው አተለከለሽ ማሩም መጀመሪያ ተለኪና አንድ ተጨምራለሽ ሁለቱ አትጨምራለሽ ማለፊያ ጠጅ ይባላል እሱ ማለፊያ ጠጅ ብዙም እንትናለ ሁለተኛ ነው ማለት ነው ደረጃው ሁለተኛ ነው ማለፊያ ጠጅ ሁለተኛ ነው
ሁለቱ አንድ ባል ይማር እንዲ በግድፍ ይሄዳል ወርቅ ነው ሲቀርባል ለበንት በምን መሰልሽ ገምባለች በሷ ነው ምቀርተው ሳቸው ምክትሉ በጎን ይቀርባል ጠላው ማለፊያ ጠላ ይቀርባል ላይነት ይሄ እንደዚህ ካለ ጠርሙስ አለ አይደለም ጆሮ ያለው በሱ ነው ምቀርብላቸው ገለበጥና እዛ ላይ ይቀርባል ምስጋና ብቻ ነው ምስጋና ብቻ ነው መጥፎ ተሆነ ደሞ ከሌ እንደ ዛሬ ልክ አይደለም ይባላል ያው አስተያየቱን ተቀብለን እናስተካክላለን እንዴስ ነው ደሞ አስከሮቻቸው እንዝክ በክፉ አይናየው እግዚአብሔር ይመረቃቸው ናቸው ወነቴ ነው አልፈዋል እኔ ነገ ይቆጥኛል ዛሬ ይቆጥኛል አለል እኔ ለራሴ እሳቸው ነኝ የለመርኩት ሁሉን ነገር ጠላውንም ጠጁንም ይኸው አሁን ኮርጭ ቢሌን ይሉያታል ቦሌ አቋቁሜ ነው 13 ዓመታችን ይኸው ጠጅ እሰራለሁ እየተመላለሱ ሙያውትን እንግዲህ ለትውልድም እያስተላለፉ ነው እንግዲህ ልጅ አለች አንዴ ስሪ ስላት እኔ አልሰራም እሱን ትለኛለች መልካም እንግዲህ ተመልካቾች ምናልባት አሁን ወደ ጠጁ ቀመሳ ብንሄድ ወደዛ እንለፍ ቀምሳው ነው አይደል የሚሰጣው ረገረገረገረ አይኛ ንጹህ የማር ጠጅ እንደሆነ ያስታውቃል ቀለሙ ራሱ የሚገርም ነው እጅ መንሳት እንግዲህ ተመልካቾች ግላቸው ነው እኛም እጅ መስጠናል ያልጓራ ሻሽከር ቤት ሰጥተውኝ ግማሿን አከራይቼ ግማሿን እኖርባታለሁ እስተ ልጆቼ በጣም እጅግ በጣም ደስተኛ ነው ታደለ የእሳቸው አሽከር ጠጅ ጠማቂ በመሆኑት በጣም በጣም ምንድን ነው የሚሰማዎት እንደው ደስታ ነው የሚሰማኝ ምንም ነገር አይሰማኝ እያሉ ገና ሲሞቱም እዚሁ በደንብ አስተዛዝነዋል ይባላል በጣም 15 ቀን ግማሻችን ወሰራተኛ ግማሻችን እንጀራ ጋጋሪ ግማሻችን እቃ ጣቢ ሆነን አሽከሮቻቸው እንድተንከባከቡ ልጆቻቸውን ያስተዛዝነ እንደው ስለ ባህሪያቸው ለየት ያለ ባህሪ ካለ ቢነግሩን ደስ ይለኛል ምንም ዲሃን እንድተንከባከቡ በጣም ስጋው እንደለም እንጀራው እንደለም ጠጅ እንደለም ጠጅ እንኳን ከበድ ይላል ብዙ እንዱ ተደብቀን ነው እንጂ ጠጅ ምክንያቱም የድሮ ቤተ መንግስት ጠጅ አከብራሉ ስለዚህ አንዝረከረክም በጠጁ ሌላው እርካሽ ሽዋለ ቤቴም እንድሰርቶ አሁን ጥረታ እሳቸው ናቸው የፈቀዱልኝ መስራት ያስከብራል ነጣነት ያወራል በጣም እጅግ በጣም አመሰግናለሁ ስለነበረን ቆይታ እጅግ በጣም እናመሰግናለን ሁላችንም በጣም ደስተኞች ነን ከርሶ ጋር ጊዜ አጭር ጊዜም ቢሆን በማሳለፋችን እጅግ በጣም እናመሰግናለን ተመልካቾች አሁን ደግሞ በቀጥታ ወደ ጎጆ ቤት ውስጥ የሚጠብቁኝ የዚህ የባልደራስ አስተዳደሮች የመጀመሪያዋ ካሸር ማለች የዚህ ድርጅት ዋና ስራ አስኪያጅ ምክትል ስራ አስኪያጆችም አብረው ሆነው ይጠብቁኛል ከነሱ ጋር ቆንጆ ጊዜ የምናሳልፍ ይሆናል አብራችሁን ቆዩ በድጋሚ